ደግነሽ የገቦችን ሰላም ለእናንተ ይሁን። ውድና የተከበራችሁ የደግነሽ ሂዶችና ቲዩብ ተከታታይ ጓደኞቼ ሰላም፣ እግዚአብሔር ከእናንተም ከኔም ጋር ይሁን። እንደምን አላችሁ? እኔ ደህና ነኝ። ክብሩ ይስፋ ለመድኃኔዓለም ሰላማችሁ ይብዛ እናንተም በያላችሁበት እያልኩኝ ዛሬ ወደ እናንተ ይዤላችሁ የመጣሁት እንግዲህ ረመዳንም እንደመሆኑ መጠን የተለያዩ ነገሮችን በየቤታችን እንሰራለን እና እኔም የዛሬ ውሎ ላካፍላችሁ በሚለውና ያው ብዙም የተለየ አሰራር ሳይሆን እንዲሁ ብዬ ይዤ መጥቻለሁ። የፒዛ አሰራርና የማታ አሰራር ነው ይዤ የመጣሁት። እንግዲህ ቪዲዮውን እንዲህም እንዲያም እያልን አብረን እስከ መጨረሻው እንድንቆይበት ትና እጠይቃለሁ። ላይክ፣ ሰብስክራይብ እንዲሁም ደግሞ ኮሜንት እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ አበረታቱኝ። እስካሁንም ለምታበረታቱኝ ከጎኔ ለነበራችሁ ሁሉ ከልብ አመሰግናለሁ። እና እንደምታዩት እንደዚህ የሚያምር ቆንጆ ፒዛና ጌማት አሰራር እናያለን። ሁለቱም በአንድ ላይ ነው የምሰራው። ለምን ጊዜ አጠቃቀሜንም በዛው አብረን እናያለን። ለአንድ ነገር ብቻ ሳይሆን ለሁለቱ ነገር ጎን ለጎን አስኬደዋለሁ ማለት ነው። ስለዚህ ጊዜያችንንም እንድንቆጥብ አሁን እዚህ ጋር ጌማት የምሰራበትንና ፒዛ የምሰራበትን ሳህን ነው ያቀረብኩት። ሁለቱንም እኩል ነው ማስኬደው እና በተመሳሳይ ሰዓት ነው የምጨርሰው ማለት ነው። ስለዚህ ጌማቱን ሰርቼ እስከምጨርስ ደግሞ ፒዛውን ደግሞ ሰዓት ይሄዳል። ስለዚህ ጎን ለጎን ሁለቱን ማስኬድ እንችላለን ማለት ነው። እነዚህ ጋር እንደምታዩት ሁለት ማንኪያ ካሜራ ነው የጨመርኩት። ከዛ ሁለት ማንኪያ ስኳር፣ ከዛ ደግሞ ውሃ፣ ከዛ እንበጠብጠዋለን። ልክ እዛው ላይ ሳንከር ነው ራሱ ኩፍ ስለሚል ማለት ነው። እዚህ ጋር ደግሞ ዱቄትና ሁለት ማንኪያ ካሜራ እንጨምራለን ማለት ነው። ለዚህኛው ጋር ያኛው ጋር በጥብጠን ጨርሰናል። ያኛው ለፒዛችን ነው፣ ይሄ ደግሞ ለጌማት ነው። ሁለት ብርጭቆ ዱቄትና ሁለት ጌብሻ ወይም ማንኪያ ካሜራ እንጠቀማለን ማለት ነው። በደንብ እናሸዋለን። ያው ማፈጥነው ለሰዓት አጠቃቀሙ ነው። ማሸት ይኖርብናል ማለት ነው። ያው እንደምታዩት ያኛው ዝም በአምስት ደቂቃ ነው ኩፍ የሚለው ያኛው ካሜራው ማለት ነው። እሺ፣ ከዛ በኋላ እንዲቀጠን ቀጠን ነው የምናደርገው። ላላ ማለት ላላ ያለ እኔ ውሃውን ለክቼ የማስቀምጥበትን ስላሌ ነው። ስለዚህ በላስቲክ እንሸፍነውና ሙቀት እንዲኖረው በላስቲክ ሸፍነን በፎጣና ልብስና እንተዋለን ያኛው ማለት ነው። ያኛው እንደምታዩት ሁለት ብርጭቆ ዱቄት እጨምርበታለሁ። ኩፍ ስላለ ነው አሳይቻችኋለሁ። እዛው ላይ ነው ኩፍ ያለው። ያው ቪዲዮውንም ትንሽ እንት ስለምለው ቦክቷል ብያለሁ እኔ በእኔ በኩል ማለት ነው። እናንተም ወደው ስለሚቦካ ስኳርና ካሜራ ሲጀመር አይቆይም። ስለዚህ ሁለት ብርጭቆ ዱቄት እናረጋለን። ትንሽ ጨው እንጨምራለን። ከዛ እናሸዋለን ማለት ነው። ብዙም ውሃ ሳንጨምር ካሜራና ስኳር በበጠበጥንበት ውሃ እያሸን ትንሽ ደግሞ ዋጣል እያደረግ እናሸዋለን በደንብ ማለት ነው። እንደምታዩት እንግዲህ ጥቅልል ያለች ሆናለች። ከዛ ይህንንም በላስቲክ እንሸፍነዋለን። ላስቲኩ የሚጠቅም ለምንድን ነው? ሙቀት ሲኖረው ኩፍ ይላል ተሎ ማለት ነው። ያው ሰዓቱም የሙቀት ሰዓት ቢሆንም አያችሁት፣ በጣም ነው የቦካው ማለት ነው። በተወሰነ ደቂቃ ያው ይህኛውም እንደምታዩት የጌማቱን ቦክቷል፣ የፒዛችንን ቦክቷል። ስለዚህ መጀመሪያ ፒዛውን ነው የምንሰራው። የምንጋግርበት የበልፍርሙ ሳህን ላይ ዘይት እናደርግና እንቀባዋለን፣ ቂጡን እንዳይዝብን ከታች ለማለት ነው። ይሄ ዛተር ነው። ዛተርና ጅብን ሙዘሬላ ይባላል ለኪሱ። እሱን እናዘጋጃለን። ያው ለፒዛ የሚያስፈልገን የምታዩት ፊት ለፊት ላይ ያለው ኪሱ ጅብን ሙዘሬላ ነው። ያሳየኋችሁ ደግሞ ጥቁሩ ደግሞ ዛተር ነው። ስለዚህ እንደዚህ ኳስ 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 እያስመሰል እንደረድራቸዋለን ማለት ነው።
ያው እንግዲህ ሳህኑም ስላል በቀኝ አደራረብየን ያደረኩት ያው ዞሮ ዞሮ ብታደራረቡትም ችግር የለውም ለምን በኋላ ለመለያየት ስለምትችሉ እስከ መጨረሻው እናየዋለን። እኔ ሁሌም እንደዚህ አብዝቼ በመሰራ ሰዓት እንደዛ ስለማደርገው በኋላ ላይ አለያየዋለሁ ማለት ነው። ስለዚህ በማንኪያ እንደዚህ ለጠፍ ለጠፍ እናደርጋለን። አያችሁት? ሁሉንም እንደዚህ እናስተካክለዋለን። በጣም የተጨባበጠ ነው፣ ነገር ግን ይሁን ችግር የለውም ሳህኑ ስላል በቀኝ ነው። እኔ እናንተ ደግሞ መጠናችሁ ደግሞ አነስ ካደረጋችሁት ብቻ ብቻውን ቁጭ ቁጭ ይላል ማለት ነው። ይሄ የምታዩት ከቻፕ ነው። ከቻፕ እንጨምራለን ትንሽ ትንሽ ሁሉም ጋር። ከቻፕ እንጨምራለን። ስለዚህ ቀባቀባ እናደርጋለን። ሁሉንም ማዳረስ ይኖርብናል፣ ነጭ ምልክት እንዳይኖረው ከላይ። እንደዚህ እንቀባዋለን። አያችሁ ሁሉንም ማዳረስን ጨርሰናል። ይሄ የምታዩት ጅብን ሞዘሬላ ነው፣ ያው ለፒዛ የምንጠቀመው ጅብን ማለት ነው። ብዙ አይነት ጅብን አለ። ይሄ ደግሞ ጅብን ሞዘሬላ ይባላል። ሁሉም ጋር ትንሽ ትንሽ እናስቀምጣለን ማለት ነው፣ በጣታችን ቆንጥር ቆንጥር እያደረግን እሺ፣ እንደዚህ ሁሉም ቦታ እናዳርሳለን። ያው እንደምታዩት እንግዲህ ሁሉም ቦታ ጅብን ደርሷል ማለት ነው። መጀመሪያ ከቻፕ አድርገን ቀብተናል፣ ከዛ ጅብን ጨምረናል። ከዛ ሶስት ፍሬ ዳር ለዳር ሶስት ፍሬ እናስቀምጣለን፣ ዛተር ማለት ነው። እንደፈለጋችሁ በዛርጋችሁም ከፈለጋችሁ በዛርጋችሁ፣ ነገር ግን ይዛተሩ ብዙም እንትን ስለሌለው ለመጠቀም ይከብዳል። ዛተር ትንሽ ትንሽ ነው መጠቀም ያለብን ለማለት ያህል ነው። እና እኔ ሶስት ነው የምጠቀም ቪዛ ስሰራ፣ ሶስት ብቻ ነው ማደርጋት አንዷ ቪዛ ላይ። ያው እንደምታዩት ነው እንግዲህ መዝመሩ ራሱ አይለዩም በጣም ስለበዛ ማለት ነው። ያው የምታዩትን ይመስላል እንግዲህ ጓደኞቼ፣ እስከ መጨረሻው አብራችሁን ቆዩ። መጨረሻው እናያለን እንዴት እንደሚሆን፣ ድፎ መስሎ ባልወጣ እንጂ። እሺ እንግዲህ ይህን እስከምንሰራ ድረስ ሰዓታችን ለመጠቀም እኔ በልፍረሙን ከፍቸዋለሁ ማለት ነው። መጀመሪያ ከታች ነው የምንከፍተው። እኔ ከታች ከፍቸው ስለነበረ በጣም ግሟል ማለት ነው። ስለዚህ ያስገብቸዋለሁ። እሱ እስከሚበስልልን ሳምቦሳችንን ጌማታችን እንሰራለን። ያው ቅድም ያቦካ ነው ጌማት እዚህ ጋር እንደምታዩት ቦክቶልናል። በትንሽዬ ሳህን ዘይት እናስቀምጣለን። ጌማቱን የምንሰራበት ማንኪያ እናዘጋጃለን። ዘይታችንን እናግላለን። ከዛ በኋላ በቃ የሆነ ዘይቴን አግያለሁ። እዚህ ጋር የምናዘጋጃ ትንሿ በትንሿ ሳህን ያለው ዘይት ለምንድን ነው? እዚህ ጋር ስንቆርጥ ማንኪያው ሊጡ ሲይዘው በኋላ ሊጡን ቅርጹን እንዳያበላሽብን ክብ ቅርጽ ይዞል እንዲወጣ ነው ዘይቱን የምንጠቀመው ማለት ነው። እኔ ባገኘሁት ማንኪያ ነው የምጠቀመው። ስለዚህ እናንተም ደስ ባላችሁ ማንኪያ ተጠቀሙ። ቅርጽ ያወጣልኛል ብላችሁ ባሰባችሁት ነገር ግን ከማንኪው አይደለም ቅርጽ የሚወጣ፣ እንዲሁ ዝም ብላችሁ አያያዛችሁን ስታዩት እንደዛ ነው የሚወጣ ቅርጹ ማለት ነው። ጌማት ደግሞ ቅርጽ ከሌለው ደስ አይልም፣ መዳሞችም ደስ አይላቸውም አይደለ? እንታወቃለን ሁላችንም። እንግዲህ እንደምታዩት ነው። መጀመሪያ ዘይቱ የጋለበት ሰዓት ስለሆነ አነስ አድርገን እንጀምራለን። ስናማስል እንደዚህ ነው የምናማስለው። እንደምታዩት መጀመሪያ የበሰል ነው እንግዲህ እንደዚህ ሆኗል። ዘይቱን በጣም እናንጠፈጥፈዋለን። ስለዚህ እንትን ገና ደግሞ እስከምንሰራ እሳቱን ማጥፋት አለብን ወይም መቀነስ አለብን ማለት ነው። ምክንያቱም እሳቱ ከጋለ ጥሩ ስለማይመጣ ማለት ነው።
እና እኔ ዘይቱን ቀንሽዋለሁ ማለት ነው፣ ሰዓቱን ለማለት ነው። ስለዚህ እንደዚህ ያደረግን እንሰራለን። ሊጦ ማንኪው ያዘ ሲያደርግብን ዘይቱን እያስነካን እንደዚህ እንቆርጣለን ማለት ነው። እንግዲህ የኔ ቻናል ከበፊትም ከታችም ይዞት የመጣው ነው፣ መንፈሳዊና እንዲህ ምግብ ነኮችን ነው ማስተላልፈበት። እንግዲህ እስከ መጨረሻው እግዚአብሔር ከፈቀደ ይሄንን ነገር ነው ይዤበት የምሄደው። ምክንያቱም ያለኝን ነገር ያወቁትን ከሰው በልጭ ሳይሆን ያወቁትን እያሳወቅኩ ያላወቁትንም እያወቅኩ ነው የሚሄደው ማለት ነው። እናንተም አብራችሁ ስላላችሁ ከልብ አመሰግናለሁ። እንግዲህ ለሰዓት አጠቃቀማችን ቪዲዮውን ትንሽ ፈጠን እያደረግኩት ነውና ይህን ይመስላል። ያሁኑ በዛ ነው ያደረግኩት፣ በዛ አድርጌዋለሁኝ። ቀስ እያልን ማማሰል አለብን ማለት ነው፣ ቅርጹ እንዳይጠፋ ስለበዛ። እሺ እስከዛ እዚህ ጋር ምን እናደርጋለን መሰላችሁ? ካላችሁም ከሱቅ የሚገዛው ተገዝቶላችሁ ከሆነ መልካም ነው፣ ግን ከሌላችሁ ስኳር፣ አንድ ብርጭቆ ስኳርና ትንሽዬ ውሃ እና ሎሚ ተጨምሩና ታንተከትኩታላችሁ። እስከዛ ማለት ነው ለጌማቱ እንዲሆንን እና ያለን አብረን እንዴት እንደምናደርገው እዚህ ጋር እንደምታዩት እንግዲህ ቢዛችንን ጨርሰናል። ይሄን ይመስላል እንግዲህ እንደምታዩት ተያይዞ ወጥቷል። ግን ስነነካው ግን ቅርጽ ቅርጹ የራሱ ስለነበረ እንዲህ ይላቀቃል ማለት ነው። ሰዓታችን እንደዚህ መጠቀም እንችላለን፣ ምክንያቱም በዚህ ሰዓት ብዙ ነገር የምንሰራበት ነው። ቤት ማጽዳት አለ፣ ምግብ መስራት አለ። አሁን ይህ ፈጣይር ነው የሰራን እንጂ ምግብ መስራት ደግሞ ስላለ ሰዓታችንን ጎን ለጎን ማስኬድ እንችላለን ማለት ነው። ዘመዶቼ ያው በዚህ ሰዓት የስራ ሰዓት ስለሆነ ማለት ነው። ያው እንደምታዩት እንግዲህ ቆንጆ አድርገን ሰርተናል። ያው የምታዩትን ይመስላል። በእውነት በጣም ነው የሚያምረው። ያያችሁትን ይመስላል። እንግዲህ ያ ቅድም ስኳርና ሎሚ እና ትንሽ ዘፈራን አድርገንበታል። እንትን ያል ነው እዚህ ጋር በርዷል፣ መብረድ አለበት። ያፈላ ነው ስኳር ማለት ነው፣ ለጌማቱ እንዲጠቅመን ነው። ሌላ ነገር አይደለም። ምክንያቱም ከሱቅ የሚገዛው በጣም እንትን ነው፣ የሆነ ማስቲሽ ነገር በሉት። በጣም ደግሞ ስኳር አለበት፣ ይበዛል እና ለሆድም ጥሩ ስላልሆነ ብዙ ጊዜ ማዳሞች ለመግዛት ፈቃደኛ አይሆኑም ማለት ነው። እንደምታዩት እንግዲህ ሁለቱንም ጨርሻለሁ። ሳምቡሳዬንም ጠብሻለሁ። ሳምቡሳው ግን ቀደም ብለን ስለምናዘጋጀው የተዘጋጀ ስለነበረ መጥበስ ብቻ ነው። እንግዲህ እዚህ ጋ ለራሳችሁ ቤት ያፈራውን የምትጠቀሙትን ነገር እና እንግዲህ እንደምታዩት ቤት ያፈራውን መጠቀም ትችላላችሁ። ያው እኛ እዚህ ጋ ለጌማት የምናደርገው እንደዚህ ነው። በየቤቱ የተለያየ ሊኖር ይችላል። ይህን መጠቀም ትችላላችሁ። ይህም ዛተር ነው፣ ፓውደር ዛተር ነው። ይሄኛው የበፊቱ ፒዛ ላይ የጨመርኩት ዛተር እንዳይመስላችሁ፣ ፓውደሩ ነው ይሄ። እንደዚህ አድርገን ጨርሰናል። እንግዲህ ጓደኞቼ ሰዓታችንንም በአግባብ እንጠቀማለን ማለት ነው። ጊዜም ስለማይበቃም በዚህ ሰዓት እንዲህ አድርገን ሁለት ነገር በተመሳሳይ ሰዓት መስራት እንችላለን ማለት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሸር በማድረግ አብሮነታችሁ አይለኝ። አመሰግናለሁ። እስከ መጨረሻውም አበረታቱኝ፣ ከጎን የሆኑ ስል ጠይቃለሁ። እና ጓደኞቼ እንግዲህ በርቱ፣ እግዚአብሔር ከሁላችን ጋር ይሁን። በስደት ያላችሁ እህቶቼም እግዚአብሔር ይጠብቃችሁ። እንዲህ አድርገን ሰርተን ጨርሰናል በእኔ በኩል። በእናንተ በኩል ደግሞ እንግዲህ ፈጣሪ ያግዛችሁ፣ ሁላችንንም እግዚአብሔር ያግዘን ነው የምለው እና በርቱ።
እንግዲህ በጣም ያምራል ያያችሁት ነው ይመስላል እንግዲህ አብራችሁ ስለነበራችሁ በድጋሚ አመሰግናለሁ ሰላም እግዚአብሔር ከሁላችን ጋር ይሁን መልካም ሳምንት